በሦስተኛው ቀን በገሊላ አውራጃ በቃና ከተማ ሰርግ ነበር። የኢየሱስም እናት በዚያ ነበረች። ኢየሱስና ደቀ መዛሙርቱም ወደ ሰርጉ ተጠርቶ ነበር። የወይን ጠጅ ባለቀ ጊዜም የኢየሱስ እናት እንዲህ አለችው፣ የወይን ጠጅ እኮ አለቀባቸው። ኢየሱስም መልሶ እንዲህ አላት፣ አንቺ ሴት ሆይ ምን አድርግ ትይኛለሽ? ጊዜ ገና አልደረሰም። እናቱም በዚያ የነበሩትን አገልጋዮች እንዲህ አለቻቸው፣ የሚላችሁን ሁሉ አድርጉ። በአይሁድ የመንጻት ሥርዓት መሠረት ከ75 እስከ 115 ሊትር የሚይዙ ከድንጋይ የተሠሩ 6 ጋኖች በዚያ ነበሩ። ኢየሱስ አገልጋዮቹን እንዲህ አላቸው፣ ጋኖቹን ውሃ ሙሏቸው። እነርሱም ጋኖቹን እስከ አፋቸው ሞሏቸው። እርሱም መልሶ እንዲህ አላቸው፣ ከላዩ ቀድታችሁ ለድግሱ ኃላፊ ስጡት። እነርሱም እንዳዘዛቸው አደረጉ። የድግሱ ኃላፊም ወደ ወይን ጠጅ የተለወጠውን ውሃ ቀመሰ። ሆኖም ከየት እንደመጣ አላወቀም። ውሃውን የቀዱት አገልጋዮቹ ግን ያውቁ ነበር። እሱም ሙሽራውን ለብቻው ጠርቶ እንዲህ አለው፣ ሰው ሁሉ በመጀመሪያ የሚያቀርበው ጥሩውን የወይን ጠጅ ነው። እንግዶቹም ብዙ ከጠጡ በኋላ መናኛውን የወይን ጠጅ ያቀርባል። አንተ ግን ጥሩውን የወይን ጠጅ እስካሁን አቆይተሃል። ኢየሱስም ይህን የታምራዊ ምልክቶቹ መጀመሪያ በገሊላ አውራጃ በቃና ከተማ አደረገ፣ ክብሩንም ገለጠ። ደቀ መዛሙርቱም በእርሱ አመኑ።